ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበናል። ከመረጃዎቻችን መካከል አርዕስተ ዜናዎችን እናስቀድም። ከወደ አማራና አፋር ክልል አሳዛኝ ዜና እየተሰማ ነው። በድንበር አካባቢ በአፋርና አርጎባ አርሶ አደሮች መካከል ለቀናት የዘለቀው አለመግባባት ወደ ጥይት ተኩስ አገርሽቷል ተብሏል። በአፋርና አርጎባ አርሶ አደሮች መካከል በድንበር አካባቢ ስለተፈጠረው ጉዳይ ተጨማሪ መረጃ እንመለከታለን። ኢትዮጵያ በቡድን ሰባት ሀገራት ስብሰባ ላይ ተሞካሽታለች የሚል መረጃ ተሰምቷል። የቡድን ሰባት አባል ሀገራት በስብሰባቸው ላይ ኢትዮጵያን ሲያሞካሿት ለሌሎች ሀገራትም የምትተርፍናት የሚል ሀሳብን አንስተዋል ተብሏል። ለመሆኑ የቡድን ሰባት ሀገራት ኢትዮጵያን አሞካሿት የተባለው በምን ጉዳይ ነው? ኢትዮጵያ ከራሷ አልፋ ለሌሎችም ትተርፋለች የተባለችበትስ ጉዳይ ምን ይሆን? ይጠብቁን። 21 ሰዎችን በአምቡላንስ ጭኖ ወደ ሱዳን ለማሻገር የሞከረው ሹፌር ፍርድ ቤት ቀረበ። ሹፌሩ 21 ሰዎችን ወደ ሱዳን ለማሻገር የሞከረው ለምን እንደሆነና ሊያሻግራቸው የነበሩት ሰዎች ደግሞ እነማን እንደሆኑ በዜናችን የምንነግራችሁ ይሆናል። በሌሎች መረጃዎቻችን ደግሞ ውድ ቤተሰቦቻችን፣ አቶ ገዱ አንዳርጋቸው ከኃላፊነት እንዲነሱ መደረጋቸው፣ ድብደባ የተፈጸመበት ጋዜጠኛ ተመስገን ደሳለኝ ለሕክምና ከአጃቢዎች ጋር ወደ ሆስፒታል መሄድ ከጀመረ በኋላ ከበላይ አካላት በተሰጠ ትዕዛዝ ሳይታከም እንዲመለስ ተደርጓል መባሉ፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ፣ የደውል ምልክቷንም እንድትጫኑ በአክብሮት ጠየቅን። ወደ ዝርዝሩ እንለፍ። ይህ ኢትዮ ታይምስ ነው። የዓለም ምግብ ፕሮግራም ወደ ትግራይና በግጭት ወደ ተጎዱ አካባቢዎች ኮንቮዮችን መላክ መቀጠሉን እንደገፋበት ገልጿል። በሚያዝያና በግንቦት ወራት በ1045 የጭነት ተሽከርካሪዎች አማካኝነት 50 ሺ ቶን ምግብ ማቅረብ ችያለሁኝ ያለው የዓለም ምግብ ድርጅት 350 ሺ ሰዎችን በሕይወት አድን ምግብ መድረስ መቻሉንም አስታውቋል። ድጋፍ ለሚያስፈልጋቸው የማህበረሰብ ክፍሎች ቀጣይነት ያለው የአቅርቦት ፍሰት እንዲኖርና ድጋፍ እንዲደርሳቸው ለማድረግ ከባለሥልጣናት ጋር እየሰራሁኝ ነውም ነው ያለው። በመሪነት አቅም ግንባታ ዙሪያ ለኢትዮጵያ ፌዴራል ፖሊስ በአዲሱ መዋቅር ከተሰጠው ስራና ኃላፊነት አንጻር በመካከለኛ ደረጃ ለተመደቡ አመራሮች ሲሰጥ የነበረ ስልጠና በስኬት ተጠናቀቀ ተባለም። በኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ቢሮ በአዲሱ መዋቅር ከተሰጠው ስራና ኃላፊነት አንጻር በክፍል የተመደቡት መካከለኛ አመራሮች በተመደቡበት የስራ መስክ በታማኝነትና በቅንነት ሕዝብን እንዲያገለግሉ ቃለ መሐላ በመፈጸም አዲሱ ተቋማዊ መዋቅር አደረጃጀትና የትራንስፎርሜሽን መሪ ሚናን በሚገባ ተረድተው የተቋሙን የ10 ዓመት እቅድ ለማስፈጸም የሚያስችል አቅም እንዲፈጥሩ የመሪነት ስልጠና ከግንቦት 23 እስከ ግንቦት 25 2014 ዓ.ም ድረስ ለተከታታይ 3 ቀናት ወስደዋል ተብሏል። አመራሮቹ በሪፎርም፣ በአመራርነት፣ በተቋሙ ስትራቴጂክ እቅድ፣ በፖሊስ ዶክትሪን፣ በሥነ ምግባር፣ በወንጀል መከላከልና ምርምር ሥራዎች እንዲሁም በሰው ኃይል አደረጃጀት ዙሪያ ላይ ሥልጠና ሲወስዱ መቆየታቸው ተገልጿል። በአዲስ አበባ በተያዘው ሳምንት በኮቪድ-19 የተያዙ ሰዎች ቁጥር ጨምሮ አልተባለም። በአዲስ አበባ በተያዘው ሳምንት ባለፈው አንድ ወር ከ15 ቀናት ከነበረው የኮቪድ የመያዝ ምጣኔ መጨመሩን የአዲስ አበባ ጤና ቢሮ አስታውቋል። የኮቪድ-19 በከተማ ደረጃ የሚያዙ ሰዎች ቁጥር መቀነሱንና የየካ ኮተቤ የነበረው አንድ ታካሚ ድኖ መውጣቱ በቅርብ መነገሩን ያስታወሱት የአዲስ አበባ ጤና ቢሮ የክትባት ዙሪያ አማካሪ አቶ ኃይሌ ካሳውን በተያዘው ሳምንት ግን ከሚመረመሩት ሰዎች አንጻር በኮቪድ የሚያዙ ሰዎች ቁጥር መጨመሩን ገልጸዋል። እስካሁን የኮቪድ ስርጭት መጨመሩን እንደ ማሳያ ካነሱት ነጥብ መካከል ከ15 ቀናት በፊት ከ5000 በላይ ሰዎች ተመርምረው 20 የማይሞሉ ሰዎች በኮቪድ መያዛቸውን ማረጋገጥ ተችሏል ይላሉ። በተያዘው ሳምንት ግን 3000 ሰዎች ተመርምረው ከ100 በላይ የሚሆኑት ላይ ኮቪድ ተገኝቷል ሲሉ ተናግረዋል። ተጋላጭ ነኝ እንዲሁም ምልክት ይታይብኛል የሚሉ ሰዎች በመጡበት ሁኔታ ብቻ ይህ ቁጥር መገኘቱን በማንሳት የምርመራ ተደራሽነቱ ቢሰፋ ቁጥሩ ከፍተኛ ሊሆን እንደሚችል ይጠበቃል ብለዋል። በኮቪድ የሚያዙ ሰዎች ቁጥር ለመቀነስ የክትባት ስርጭቱን መጨመር ይገባል የተባለም ሲሆን በሰኔ መጀመሪያ ሳምንታት ላይ 3ኛ ዙር የኮቪድ-19 ክትባት እንደሚጀምር ገልጸዋል። በጤናው ዘርፍ ታማሚ ብቻ ሳይሆን የጤና ስርዓቱን መታከም ይገባዋል አሉ የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ።
የጤና አገልግሎት አሰጣጥ ጥራትን ለማሳደግ የሚቆጣጠር ስርዓት እንደሚያስፈልግ ተነግሯል። ሚኒስትር ዴታው ዶክተር አየለ ተሾመ እንዳሉት ውጤታማ የሆነ የጤና ዘርፍ ለመገንባት በመጀመሪያ ለዘርፉ የሚመጥን አሰራር መዘርጋት አለበት። ይህ ካልሆነ የጤና ባለሙያዎችን ቁጥር በማሳደግ ብቻ ሀገሪቷ በዘርፉ የምትጠብቀውን ለውጥ ማምጣት አስቸጋሪ መሆኑን አንስተዋል። በጤና ተቋማት የሚያጋጥሙ የመድኃኒት አቅርቦት ችግር፣ የመሰረተ ልማት ፍትሐዊ ተደራሽነት፣ የአገልግሎት አሰጣጥ ጉድለት፣ በዘርፉ የቴክኖሎጂ አጠቃቀምና ተያያዥ ችግሮች ተቆጣጣሪና ተጠያቂነትን የሚያሰፍን አሰራር በመዘርጋት መቀነስ የሚቻል መሆኑን ገልጸዋል። እነዚህ ላይ በትኩረት ካልተሰራ የጤና ባለሙያውም ሆነ የጤና ተቋማት ቁጥርን ብቻ በማሳደግ የአገልግሎት ጥራት ለማምጣት ዋስትና እንደማይሆን በንግግራቸው አንስተዋል። የጤና ሚኒስቴር የጤና አገልግሎት ጥራትን በአገር አቀፍ ደረጃ ለማስጠበቅ በርካታ ስራዎችን በማከናወን ላይ እንደሚገኝ የተናገሩት ሚኒስትር ዴታው በቅድሚያ በስርዓት ግንባታ ላይ የማሻሻያ ፕሮጀክት ትግበራ እየተሰራ ነው ሲሉ መግለጻቸው ተዘግቧል። ሁለት የባልደራስ አባላት ታፍነው አድራሻቸው ጠፋ ብሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በሀገረ እስራኤል ደግሞ በኢትዮጵያ የሚፈጸመውን አፈና የሚቃወም ሰልፍ መደረጉን ፓርቲው አስታውቋል። ሁለት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት ካለፈው ግንቦት 17 ቀን 2014 ዓ.ም ጀምሮ ይህ ዜና እስከተጠናቀረበት ጊዜ ድረስ የት እንደታፈኑና የት እንዳሉ እንደማይታወቅ ፓርቲው ገልጿል። የታፈኑት ወጣቶች ዘገየ በቀለና ዳምጤ ተቃጫ ናቸው ተብሏል። ዘገየ ባለፈው የ2013 ሀገራዊ ምርጫ ባልደራስን ወክለው ለአዲስ አበባ የሕግ መወሰኛ ምክር ቤት ከተወዳደሩ እጩዎች መካከል አንዱ እንደሆኑ አዲስ አበባ የካባዶ በሚገኘው የአጎታቸው መኖሪያ ቤት አቅራቢያም እንደታፈኑ ተነግሯል። አጎቱ አቶ የትረፍ ድንበሩ አብረው ታፍነዋል የተባለ ሲሆን እሳቸውም የደረሱበት አለመታወቃቸውን ነው ቤተሰቦቻቸው የተናገሩት። በተመሳሳይ ወጣት ዳምጤ ከ9 ቀናት በፊት ከቤት እንደወጣ አለመመለሱን ቤተሰቦቹ አረጋግጠዋል። ቤተሰቦቻቸው አሁንም ድረስ በየፖሊስ ጣቢያው እየተመላለሱ ቢጠይቁም ሊያገኙት አልቻሉም ይላል የባልደራስ ለእውነተኛ ዲሞክራሲ ፓርቲ መረጃ። ይህ በእንዲህ እንዳለ በእስራኤል የሚኖሩ ኢትዮጵያውያን በኢትዮጵያ የሚፈጸመውን አፈና ማሳደድና የዘር ማጽዳት በመቃወም ዛሬ አርብ ግንቦት 26 ቀን 2014 ዓ.ም የተቃውሞ ሰልፍ ማድረጋቸውን ፓርቲው ገልጿል። ሰላማዊ የተቃውሞ ሰልፉ የተደረገው ቴላቪቭ ከተማ በሚገኘው የኢትዮጵያ ኤምባሲ በር ላይ ነው። መፈክሮች ከአማርኛ በተጨማሪም በእንግሊዝኛ ጭምር ተነግረዋል ይላል ባልደራስ። በሀገረ እስራኤል የሚኖሩ ኢትዮጵያውያን ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ወደ እስራኤል በሄዱበት ጊዜ ያረፉበት ሆቴል በር ላይ የተቃውሞ ሰላማዊ ሰልፍ በማድረግ የስርዓቱን አፈና ማጋለጣቸው ይታወሳል ይላል ከሰሜን አሜሪካ የተሰራጨው የባልደራስ ለእውነተኛ ዲሞክራሲ ፓርቲ መረጃ። ሰራተኞች የመንግስት የስራ ሰዓትን በአግባቡ እንዲጠቀሙ ለማስቻል የጣት አሻራ ፊርማ የማስጀመር ስነ ስርዓት በቂርቆስ ክፍለ ከተማ ተካሄደ ተብሏል። ሌብነት የገንዘብ ብቻ አይደለም የስራ ሰዓት ስርቆትም ነው ሲሉ ከንቲባ አዳነች አበቤ መናገራቸውም ተዘግቧል። ከንቲባዋ የጣት አሻራ ፊርማ የማስጀመር ስነ ስርዓቱ ላይ እንደገለጹት በከተማ አስተዳደሩ የአገልግሎት አሰጣጡን ለማዘመንና ፈጣን ለማድረግ እየተሰራ ነው ብለዋል። ሰራተኞች በትክክል የስራ ቦታቸው ላይ መገኘትና አገልግሎት እየሰጡ ስለመሆኑ ለማረጋገጥ በተለያየ የቴክኖሎጂ ስርዓት ተደግፎ እየተሰራ ይገኛል ነው የሚሉት ከንቲባዋ አዳነች አበቤ። ሰራተኞች የስራ ሰዓት ማርፈድ፣ በስራ ሰዓት በትክክል ስራ ገበታ ላይ አለመገኘት፣ ሁለት ቦታ ተቀጥሮ ደሞዝ መብላትና ስራ ላይ የሚያደርጉትን ትኩረት በቴክኖሎጂ ደግፎ ክትትልና ድጋፍ ለማድረግ ተጠናቆ የነበረው የጣት አሻራ መሰረተ ልማት ዛሬ በቂርቆስ ክፍለ ከተማ የጣት አሻራ ፊርማ ተጀምሯል ተብሏል። የጣት አሻራው ሰራተኛው በቀን 3 ጊዜ እንደሚፈርም የተገለጸ ሲሆን ሰራተኛው ጠዋት ሲገባ፣ ቀን ምሳ ሲወጣና እንዲሁም ማታ ከስራ ሲወጣ ይፈርማል ነው የተባለው። ይህን በቴክኖሎጂ የተደገፈ የፊርማ አሰራር ሰራተኛው ስንት ሰዓት እንደሰራ ክትትል የሚደረግበትና በቆይባቸው የስራ ሰዓት የሰራውን ስራዎች ውጤታማነት የሚለካበትን ስርዓት አጠቃሎ አንድ ላይ የያዘ ነው ይላል ከከተማ አስተዳደሩ አካባቢ የተገኘው መረጃ። በባህር ዳር ከተማ መንግስት እያካሄድኩት ነው ባለውና የህግ ማስከበር ሲል በጠራው ዘመቻ 223 ሰዎች መታሰራቸውን የከተማ አስተዳደሩ አስታወቀም። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ የህብረተሰቡን የህግ ይከበርልን ጥያቄ ያዳመጠው መንግስት ለህዝቡ በገባው ቃል መሰረት ህግ የማስከበር ስራ አጠናክሮ እየሰራ ነው ብለዋል። እስካሁንም ድረስ በባህር ዳር ከተማ በተለያዩ ወንጀሎች ተሳትፈዋል ተብለው የተጠረጠሩ 223 ግለሰቦች በቁጥጥር ስር ውለዋል ሲሉ ነው የገለጹት። አስተዳደሩ ህገ ወጥ ተግባራትን ለመከላከል በትኩረት እየሰራ ነው የሚሉት ተቀዳሚ ምክትል ከንቲባው በከተማዋ ውስጥ ከ2000 በላይ በህገ ወጥነት የተያዙ ኮንቲነሮችና ሼዶች ላይ የማያዳግም እርምጃ ተወስዷል ሲሉ መናገራቸውም ተዘግቧል። ከከተማው ማስተር ፕላን ጋር ተመጋጋቢና ተጨማሪ ውበት መስጠት የሚችሉ ኮንቴነሮችና ሼዶችን በመገንባት ለከተማችን ስራ አጥ ወጣቶች የስራ እድል መፍጠር ተጀምሯል ሲሉም አክለዋል።
በህገወጥነት ለማህበራት በተዘጋጀ ቦታ ላይ ከ1700 በላይ የሚሆኑ ህገወጥ ቤቶችን በማፍረስም ለበርካታ ዓመታት የቆየ የመልካም አስተዳደር ችግር ተፈቷል ነው ያሉት። በርካታ ህገወጥ መሳሪያዎችን በቁጥጥር ስር አውለናል ማለታቸውንም የከተማ አስተዳደሩ ኮሙኒኬሽን መረጃ ያመለክታል። ህግና ስርዓትን ለማስፈን በሚደረገው ጥረት ህብረተሰቡ መረጃ በመስጠትና ህገወጦችን በማጋለጥ ያደረገ ያለው ትብብር መልካም የሚባል በመሆኑ ተጠናክሮ እንዲቀጥል ሲሉም ተቀዳሚ ምክትል ከንቲባው ጥሪ አቅርበዋል። 17 የጋዜጠኞች ማህበራት ዛሬ የጋዜጠኞች ማህበራት ጥምረት ለደህንነት የተሰኘ የማህበራት ማህበር ለመመስረት መወሰናቸውን የመግባቢያ ሰነድ በመፈረም በይፋ አውጇል። ጥምረቱ አሳሳቢነቱ እየጨመረ ያለውን የጋዜጠኞች የደህንነት ስጋት ለመቅረፍ የሚያስችሉ ስራዎችን በመስራት የመገናኛ ብዙሃንን ምህዳሩ ሰፊ፣ ደህንነቱ የተረጋገጠና ጤናማ የመረጃ ልውውጥ መድረክ እንዲሆን ይሰራል ነው የተባለው። ጥምረቱን ለመመስረት የመግባቢያ ሰነድ የተፈራረሙትም የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር፣ የኦሮሚያ ጋዜጠኞች ማህበር፣ የአማራ ጋዜጠኞች ማህበር፣ የደቡብ ኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር፣ የኢትዮጵያ አርታያን ማህበር፣ የኢትዮጵያ ሴት ጋዜጠኞች ማህበር፣ የኢትዮጵያ ባህልና ቱሪዝም ጋዜጠኞች ማህበር፣ የኢትዮጵያ ስፖርት ጋዜጠኞች ማህበር፣ የኢትዮጵያ በጎ ፈቃደኞች ጋዜጠኞችና የጥበብ ሰዎች ለሰማያዊ መብቶች ማህበር፣ የኢትዮጵያ የኮሚኒቲ ሬዲዮ አሰራጆች ማህበር፣ የኢትዮጵያ የጋዜጠኝነት ትምህርት ቤቶች ማህበር፣ ሚዛን የጋዜጠኝነት ሙያ ተመራቂዎች ማህበር፣ የትግራይ ጋዜጠኞች ማህበር፣ የአማራ ሴት ጋዜጠኞች ማህበር፣ የአማራ የትምህርት ሚዲያ ማህበር፣ ባህር ዳር የጋዜጠኝነት ትምህርት ቤት ማህበርና የአማራ የግል ሚዲያ ማህበር ናቸው። ጥምረቱ በሂደት ሌሎችንም ማህበራትን በማቀፍ በኢትዮጵያ ጠንካራ የጋዜጠኞች መብቶች ተሟጋች ሆኖ ለመውጣት እንዲሁም አባል ማህበራቱ በየትኩረት አቅጣጫቸው ትርጉም የሚሰጥ ስራ እንዲሰሩ ለማገዝ ያልማል የተባለው። ድብደባ የተፈጸመበት ጋዜጠኛ ተመስገን ደሳለኝ ህክምና መከልከሉን ጠበቃ ሄኖክ አክሊሉ አሳወቁም። ዛሬ ግንቦት 26 ቀን 2014 ዓ.ም ምህረት የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ ደንበኛቸውን እንዳነጋገሩት ትላንት ማታ የሶስተኛ ፖሊስ ጣቢያ ሐኪም እንዳዩት የአይኑ ስር እብጠት መሻሻል እንዳሳየ፣ ነገር ግን በትላንትናው ዕለት በድብደባው ጎኑ እንደተጎዳ ተናግረው ለዚህም ወጥቶ ህክምና ማግኘት አለበት በማለት እንዲታከም ለራስ ደስታ ሆስፒታል ሪፈር ጽፈውለት እንደነበር ገልጸዋል። ዛሬ ግንቦት 26 2014 ዓ ምህረት ከቀኑ 5 ሰዓት ከ40 አካባቢ ወደ ራስ ሆስፒታል በአጃቢና በመኪና መሄድ ከጀመረ በኋላ ግን በሬዲዮ መገናኛ በተሰጠ ትዕዛዝ ሆስፒታል ሳይደርስ ወደ ፖሊስ ጣቢያ እንዲመለስ ተደርጓል ሲሉ ጠበቃ ሄኖክ አስረድተዋል። ጠበቃው አክለውም በአሁኑ ሰዓት ጋዜጠኛ ተመስገን በፖሊሶቹ የተመታው ጎኑን የህመም ስሜቱ እንዳልታገሰለት፣ በዚህም የህመም ሁኔታ ውስጥ እያለ ህክምና መከልከሉን ነው ያሳወቁት። አቶ ገዱ አንዳርጋቸው ከኃላፊነታቸው ተነስተዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የነበሩት ገዱ አንዳርጋቸው ከኃላፊነት መነሳታቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የቀድሞ የአማራ ክልል ርዕሰ መስተዳደር በኃላፊነት ወደ አዲስ አበባ ከመጡ በኋላ በመጀመሪያ የውጭ ጉዳይ ሚኒስትር፣ በኋላ ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በመሆን ሲያገለግሉ ነበር። ከተሾሙበት ጥቅምት 25 ቀን 2013 ዓ.ም ጀምሮም ጠቅላይ ሚኒስትር አብይ አህመድን በብሔራዊ ደህንነት ጉዳዮች ላይ ሲያማክሩ ቆይተዋል ተብሏል። ሆኖም አቶ ገዱ አንዳርጋቸው ከብሔራዊ ደህንነት አማካሪ ነታቸው መነሳታቸውን የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ዛሬ ባወጣው መግለጫ አስታውቋል። ጽህፈት ቤቱ በመግለጫው አምባሳደር ሬድዋን አቶ ገዱ አንዳርጋቸውን ተክተው በብሔራዊ ደህንነት አማካሪነት መሾማቸውን ያስታወቀው ከ2010 ለውጥ ወዲህ በኤርትራ የመጀመሪያ የኢትዮጵያ አምባሳደር ሆነው ያገለገሉት ሬድዋን ሁሴን የውጭ ጉዳይ ሚኒስትር ዴኤታ በመሆንም ሲያገለግሉ ነበር። የቀድሞ የብሔራዊ ደህንነት አማካሪ አቶ ገዱ በአምባሳደር ሬድዋን ሁሴን መተካታቸውን ያስታወቀው ጽህፈት ቤቱ የተሰጣቸው ሌላ ሹመት ወይንም የተመደቡበት ኃላፊነት መኖር አለመኖሩን ግን የገለጸው ነገር የለም። የመሪው ብልጽግና ፓርቲ ስራ አስፈጻሚና የማዕከላዊ ኮሚቴ አባል የነበሩት አቶ ገዱ ፓርቲው በቅርቡ ባካሄደው ጠቅላላ ጉባኤ ሳይመረጡ መቅረታቸው ይታወሳል። ጠቅላይ ሚኒስትር አብይ ከብሔራዊ ደህንነት አማካሪ ኃላፊነት በተጨማሪ ሌሎች ኃላፊነቶችንም መስጠታቸውን ቀደም ሲል ወደ እናንተ ባደረስነው የዜና ወጃችን መዘገባችን አይዘነጋም። በአምቡላንስ 21 ሰዎችን ጭኖ በህገ ወጥ መንገድ ወደ ሱዳን ለማሻገር የሞከረው ሹፌር ፍርድ ቤት ቀረበ። ከኦሮሚያና ከደቡብ ክልል አንስተው ወደ ሱዳን ለመሻገር በተለያዩ ደላሎች አማካኝነት የመጡ 21 ሰዎችን ጭኖ በህገ ወጥ መንገድ ወደ ሱዳን ለማሻገር ሲያጓጉዝ የነበረ የቋራ ወረዳ ጤና ጥበቃ ጽህፈት ቤት የአምቡላንስ ሹፌር ላይ በህገ ወጥ የሰዎች ዝውውርና በሙስና ወንጀል ክስ ተመስርቶበታል። ተከሳሹ ንጉሴ መኮንን ግንቦት 14 ቀን 2014 ዓ.ም ከሌሊቱ 8 ሰዓት ሲሆን
ኪነቢ ቀበሌ ጋንክ ጉጥ ላይ ከደላሎች በመቀበል በአምቡላንስ መኪና ጭኖ ወደ ሱዳን ለመሸኘት በመጓጓዝ ላይ ያለ ገለጉ ከተማ አለሙ በር ተብሎ ከሚጠራው ቦታ ላይ የጸጥታ አካላትንና ኬላ ጥሶ ማለፉን የክስ መዝገቡ ያስረዳል። በዚህም የጸጥታ ኃይሎች ጥይት ለመተኮስ የተገደዱ ሲሆን በንብረት ላይም ጉዳት ደርሷል። ተከሳሹ ተዘዋዋሪዎቹን ወደ ጫካና ባዶ ቤት ወስዶ የደበቃቸው ቢሆንም በጸጥታ ኃይል ክትትል ሊያዙ ችለዋል ነው የተባለው። የምዕራብ ጎንደር ዞን ፍትህ መምሪያ ይፋ ባደረገው መረጃ መሰረት ትላንት ግንቦት 25 ቀን 2014 ዓ.ም በዋለው ችሎት ተከሳሽ ፍርድ ቤት ቀርቦ የክሱ ግልባጭ ደርሶት ክሱም ተነቦለት የእምነት ክህደት ቃሉን ሲጠየቅ ክሱን አልቃወምም የወንጀል ድርጊቱንም አልፈጸምኩም በማለት ክዶ ተከራክሯል ተብሏል። አቃቤ ሕግም ተከሳሽ የወንጀል ድርጊቱን ስለመፈጸሙ በሰውና በሰነድ ማስረጃ አረጋግጬ ክስ ስላቀረብኩ የአቃቤ ሕግ ምስክሮች ይሰሙልኝ በማለት ለፍርድ ቤቱ አሳስቦ የአቃቤ ሕግ ምስክሮችን ፍርድ ቤቱ አዳምጧል። የምዕራብ ጎንደር ዞን ከፍተኛ ፍርድ ቤት የአቃቤ ሕግ ምስክሮችን ካዳመጠ በኋላ መዝገቡን መርምሮ ብይን ለመስጠት ለሰኔ 2 ቀን 2014 ዓ.ም ቀጠሮ መስጠቱን ነው የምዕራብ ጎንደር ዞን ፍትህ መምሪያ ያስታወቀው። በግሩፕ 7 ስብሰባ ላይ ኢትዮጵያ ተሞካሸች የሚል መረጃ ተሰምቷል። ኢትዮጵያ በምግብ ምርት ራሷን ትችላለች፣ ወደፊት የስንዴ ምርትን ኤክስፖርት የምታደርግ ሀገር ነች የሚል ሐሳብ በቡድን 7 የሀገራት ስብሰባ ላይ ተነስቷል የሚል ሐሳብን አክቲቪስቱ አህመድ ሀቢብ አልዛርቀው ያስነብቧል። ኢትዮጵያን ተመልከቱ፣ አፍሪካ በምግብ ምርት ራሷን ትችላለች፣ ኢትዮጵያ የስንዴ ምርቷን በሰፊው አምርታ 2.6 ሚሊዮን ሜትሪክ ቶን አሳድገዋለች የሚል ሐሳብ በቡድን 7 የሀገራቱ ስብሰባ ላይ ተጠቅሷል የሚለው አክቲቪስቱም በሚቀጥለው ጥቂት ዓመታት ኢትዮጵያ ለጎረቤቶቿ ስንዴ ኤክስፖርት የምታደርግ ሀገር እንደምትሆን እርግጠኞች ነን ሲሉ የስብሰባው ተሳታፊዎች ተናግረዋል የተባለ ሲሆን የአፍሪካ ልማት ባንክም የኢትዮጵያ ግብርና ምርት ደጋፊ በመሆኑ ኩራት እንደሚሰማው መግለጹን ነው አክቲቪስቱ ያስነበበው። በአርጎባ ብሔረሰብ ልዩ ወረዳና በተላላክ ወረዳ ድንበር አካባቢ የአርሶ አደሮች ግጭት አገርሽቷል ተባለም። በአማራ ክልል ደቡብ ወሎ ዞን አርጎባ ብሔረሰብ ልዩ ወረዳና በአፋር ክልል ተላላክ ወረዳ የድንበር አካባቢ አርሶ አደሮች መካከል ለቀናት የዘለቀው አለመግባባት ወደ ጥይት ተኩስ መቀየሩ ተሰምቷል። በተለይም ካራጀላ ወይንም ሮቃ ጉድጓዲት በሚባሉ አካባቢ ግጭቱ ነዋሪዎችን ክፉኛ ሰላም መንሳቱ ታውቋል የሚሉ መረጃዎች ወጥተዋል። የአፋርም ሆነ የአርጎባ ማህበረሰብ በጋራ ተዋዶና ተዋልዶ የሚኖር ህዝብ ሲሆን በመካከል ጥላቻን ለመፍጠር ገጠር ድረስ ወርዶ የሚሰሩ አካላት ከድርጊታቸው እንዲቆጠቡ እርምጃ ሊወሰድ ይገባልም እየተባለ ነው። ግጭቱ ሳይሰፋ የመንግስት የጸጥታ ኃይሎች ጣልቃ ገብተው ሊያረጋጉት እንደሚገባ ነው አንዳንድ አስተያየት ሰጪዎች እየጠየቁ የሚገኙት።